ሰላም የኢትዮ ሚዲያ ተከታታዮች ዛሬ ይዤላችሁ የቀረብኩት የሚቀጥለውን ጠቃሚ ምክር ነው። እሱም ፎቶዎች ከሞባይል ላይ በሚጠፉብን ሰዓት እንዴት መመለስ እንደምንችል ለማሳየት እሞክራለሁ ማለት ነው። የጠፉብንን ፎቶዎች ለመመለስ አፕስ ነው ኖርማሊ የምንጠቀመው። ስለዚህ አንድ በጣም አሪፍ አፕስ አለች፣ እሷን ከፕሌይ ስቶር ላይ እናወርዳለን። ስለዚህ ፕሌይ ስቶር ላይ ይገባለሁ። ፕሌይ ስቶር በሚከፍት ሰዓት እዚች ላይ ዲስክ ዲገር ላችሁ እችን አፕሊኬሽን ማውረድ ይጠበቅብናል ማለት ነው። ስለዚህ የሚቀጥለው እኔ ኦሬዲ ስላወረድኩት ካወረድን በኋላ ምን ማድረግ ይጠበቅብናል የሚለውን ለማየት እንሞክራለን ማለት ነው። ስለዚህ የሚቀጥለው አፕሊኬሽኑን እንከፍታለን። ዲስክ ዲገር እዚህ ጋር የምታዩት አፕሊኬሽኑ አለች። ስለዚህ እሷን እንከፍታለን። አፕሊኬሽኑን ከከፈትን በኋላ እዚህ ጋር የምታዩትን ስታርት ቤዚክ ፎቶ ስካን የሚለውን እንመርጣለን። እንደምታዩት ፎቶዎቻችንን ሊስት እያደረገ ያወጣልናል። ስለዚህ ከዚህ ውስጥ የምንፈልገውን ሰሌክት እናደርጋለን። ለምሳሌ እነዚህ 4 ፎቶዎች ሪከቨር ማድረግ የምፈልግ ከሆነ በመጀመሪያ ሰሌክት አደርጋለሁ። ሰሌክት ካደረኩ በኋላ እዚህ ጋር የምናየውን ሪከቨር የሚለውን መምረጥ ይጠበቅብናል ማለት ነው። ይሄን ከመረጥን በኋላ የሚቀጥለው ስቴፕ ሴቭ the file to a custom location የሚለውን መርጣለን። የምንፈልገውን ስቶሬጅ መርጣለን። የኔ ኢንተርናል ብቻ ስላለ ነው ኢንተርናል የሚያወጣው። ሜሞሪ ካለ ደግሞ ሜሞሪ ኢንፎርሜሽን እዚህ ጋር ይወጣል። ስለዚህ ኢንተርናልን መርጣለን። ናው ክሬት ማድረግ እችላለሁ ፎልደር recovered photo የሚል ኔም ሰጥቼዋለሁ ለፎልደሩ። ኦኬ። ስለዚህ አሁን select all የሚለውን መርጣለን። ስለዚህ እንደምታዩት ሪከቨርድ ሆኗል ማለት ነው። አሁን ሪከቨርድ የተደረገውን ቼክ እናደርጋለን። የሚቀጥለው ፋይል ላይ እንገባለን። ስቶሬጃችንን አክሰስ ማድረግ ስላለብን ኢንተርናል ስቶሬጅ ላይ ነው ስቶር ያደረኩት። ስለዚህ እዚህ ውስጥ አር አካባቢ ቼክ አደርጋለሁ። ሪከቨርድ ፎቶ እንደምታዩት 4 ፎቶዎችን ሪከቨርድ አድርጌያለሁ ማለት ነው። ስለዚህ በዚህ መልኩ የምንፈልጋቸው ፎቶዎች ካሉ ሳናስበው ዲሊት ካደረግናቸው በተጨማሪ ሰዎችም ካጠፉብን በተለያየ ምክንያት ከጠፋብን ከሜሞሪም ላይ ይሁን ከኢንተርናል ስቶሬጅ ፎቶዎቻችንን በዚህ መልኩ ሪከቨር ማድረግ እንችላለን ማለት ነው። ስለነበረን ቆይታ አመሰግናለሁ።